ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተ ክርስቲያናችንንም መጠበቅ እጅግ የምንወዳቸው አባታችን ትምህርት ያስተምራሉ። ቀጥታ ወደ አባታችን ጢሞቴዎስ ሆይ ተሰጠን አደራ ጠብቅ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 20 ለስም አጠራሩ ክብር ምስጋና ይግባውና ጌታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ በተለያየ ቦታና በተለያየ ስፍራ ተገኝቶ ለቅዱሳን ሐዋርያትና ለእውነተኛ ወዳጆቹ ምስጢረ ትንሣኤን ከገለጠ በኋላ እነሆ እሱ ወደ መጣበት ወደ ዘባነ ኪሩብ ወደ የማነ አብ ወደዛ ከተመለሰ በኋላ ሐዋርያት እንዳይቸገሩ ያገልግሎት ጉዳይ እንቆቅልሽ እንዳይሆንባቸው ሁሉን ነገር በዝርዝር ካስተማራቸው በኋላ እሱ በመካከላቸው ሁሉ ሲገኝ ምታት እየመሰላቸው ግራ ይጋቡ ነበር። በሉቃስ ወንጌል ምዕራፍ 24 ቁጥር 38 ላይ ስታነቡ ጌታችን ኢየሱስ ክርስቶስ ስለመገለጥ የማውስ መንገደኞች ሲተርኩ ግራ ይጋቡ ነበር። አይቶ በር ሳይከፈት በመካከላቸው ተገኝቶ ወገኖቼ ሐዋርያት በእምነት በራቸውን ዘግቶ ነበር። ወገኖቼ በእምነት ልባችንን ዘግተን ጌታን እንድንጠብቀው እግዚአብሔር ይርዳን። ወገኖቼ በትክክል በእምነት በራቸውን ዘግቶ ሳይወላውሉ እነሆ የሚጠብቁት ሁሉ እሱ በመካከላቸው ተገኝቶ ሰላሙን ያፈስላቸዋል። ምንን ሰላሙን ያፈስላቸዋል? ደስታውን ያፈስላቸዋል፣ ፍቅሩን ያፈስላቸዋል። ክርስቲያኖች አዎ፣ እኛ ሃይማኖት መገለጥ ነው። ምሁራን ተሰብስቦ ያረቀቁት ረቂቅ አይደለም፣ መገለጥ ነው። የተገለጠ የእግዚአብሔር እውነት፣ የተገለጠ የእግዚአብሔር እውቀት፣ ማንም የማይጨምርበት፣ ማንም የማይከልስበት፣ ማንም የማይበርዝበት። እጋ ማቲዋ ቀዮ ጎፍታን ከኛ ኢየሱስ ክርስቶስ እርገዱ አንከ ቦዳ እድዋዳዳት ፊ ይሮዳዳት ያለተምቶ ተይሳ ዱከቦ ተይሳቲፍ ዱዓ ከኢቲ እጭቲ ዱዓ ከኡ እጭቲ ቦል አጩቡ ከሳ ባኔ ጅሩዳን ኢሰዱር አከት ደደ ቢኑ እጭቲ ከና ኢብሳ ቱሬ ወንተ ኢስ ሶዳን ኢሳን ከሰ ጅሩሌ ወንተ ሉቡ ኢሳኒ ከሰቲ ኡመሜ ሶዳ ኢሳን ከሰቲ ኡመሜሌ ማሊፍ አከነቲ ሶዳተኒ ወንጌለ ሉቃስ ቦቆና ዲደሚ አፉር ለኮፍሰ ሶዶሚ ሰገልረቲ ማሊፍ አከነቲ ሶዳተኒ ያኒ ሸኪ ኩኒ ማሊፊ ሉቡ ከሰን ከሰቲ ካጀሪ ምናላቸው እንዲ የምትፈሩ ለምንድን ነው? እንደዚህ አይነት ሐሳብ ለምን በልባቸው ውስጥ ይነሳል? አለ ወገኖቼ ክርስቲያኖች፣ ብናምንም ባናምንም ብንፈራም ብንጠራጠርም እሱ ዓለምን የፈጠረ ፈጥሮ የሚገዛ አንድ ቀንም የሚያሳልፍ እግዚአብሔር እሱ ብቻ ነው። ማን ብቻ ነው? እሱ የትንሣኤው ጌታ እሱ ብቻ ነው ወገኖቼ። ስለዚህ ይሄንንም በዚህ ቃል ገጾ ከውስጣቸው ካራቀ በኋላ እሱ ያ የተነሳው አምላክ ምታት እንዳልሆነ ተመልከቱ እያለ ለዓለም ሁሉ መድኃኒት የሆነውን ቁስሉን እጆቼን ተመልከቱ፣ መንፈስ ሥጋና ደም አጥንት የለውም። መንፈስ ምን የለውም? ሥጋና ደም አጥንት የለውም። በፊታችሁ የቆምኩ በመቃብር አጠገብ ትንሣኤን በሞት አጠገብ አዲስ ሕይወትን ከቁስል በኋላ ደግሞ ፍቅርን ማንም ሰው አልሰበከም ወገኖቼ። ከሰው ወገን አንዱ የድንግል ማርያም ልጅ ከኢየሱስ ክርስቶስ በቀር በሞት አጠገብ አዲስ ሕይወትን የሰበከ የለም። በመቃብር አጠገብ ትንሣኤን ያሳየን ከቁስል በኋላ ማፍቀርን ደግሞ የገለጠ የለም። ማን ብቻ ነው ወገኖቼ?
የድንግል ማርያም ልጅ ኢየሱስ ክርስቶስ ብቻ ነው። ከፍ አርጋችሁ አመስግኑት እስቲ። ምስጋና ይገባዋል በእውነት። እንዲህ ካደረገ በኋላ አያችሁ ቅዱስ ጴጥሮስን የሐዋርያት አለቃ እነሆ ቅዱስ ጴጥሮስን ጠራና እንደዚህ አለው። የዮሐንስ ወንጌል ምዕራፍ 21 ቁጥር 15 ላይ ስታነቡ እንዲህ አለ ቅዱስ ጴጥሮስን ቁጭ አድርጎ ወደ ሰማይ ከማረጉ ጥቂት ቀን ሲቀረው የዮና ልጅ ስምዖን ጴጥሮስ ሆይ ትወደኛለህን አለው። ከራስ ይልቅ ትወደኛለህን? ከወንድሞች ይልቅ ትወደኛለህን? ከዚህ ዓለም ገንዘብ ይልቅ ትወደኛለህን? ከዚህ ዓለም ስልጣን ይልቅ ትወደኛለህን? ምድር ላይ ከሞሉ ሰውን ከሚያማልሉ ለሰው ልጆች ጣዖት ከሆኑ አህዛብ ከተንበረከኩባቸው ከንቱ ነገሮች ይልቅ አለ ምን ትላለህን? ትወደኛለህን አለ። ወገኖቼ ለምን እንደዚህ አለ ቢሉ ቅዱስ ጴጥሮስ ፍቅሩን ፍጹም ሊያደርግለት ነው። አምላካችን እግዚአብሔር እነሆ በቅዱስ ጴጥሮስ አማካኝነት ለካህናት አባቶች በየደረጃው ለሁላችንም አደራ የሰጠበት ሳምንት ነው። አደራ ከመስጠቱ በፊት ግን ሊያረጋግጥለት ቅዱስ ጴጥሮስ እረኛው ይመታል፣ መንጋዎቹ ይበተናሉ ብሎ ስለ ሞቱ ሲናገር፣ ቅዱስ ጴጥሮስ ግን ጌታ ሆይ እነዚህ ሁሉ ወንድሞቼ ቢተዉ እኔ አልተውህም አለ። ነገር ግን አንድ ቀን እርሱ ተይዘው ስለ ሰው ልጆች በፈቃዱ እነሆ ሊሰቀል መከራ እያደረሱበት አይሁድ ወደ ቀራንዮ ይዞት እየሄዱ እያሉ እነርሱ እሳት እያነደዱ እሳት እየሞቁ ተራ በተራ ይገርፉት ነበረ። መከራውን ያበላልጡበት ነበረ። ወገኖች ስለማን ሐመ በእንቲአነ ነው የሚለው። በሕማማቲሁ ቤዘወነ ንሰብሖ ወናልዕል ስሞ ኅቡረ። ስለኛ ምን ሆነ? ታመመ። ክርስቶስ ስለኛ ነው የታመመው። ክርስቲያኖች ክርስቶስ ስለኛ ነው የተሰቀለው። ክርስቶስ ስለኛ ነው የሞተው። ክርስቶስ ስለኛ ነው የተነሳው ካለ በኋላ እነሆ በሕማማቱም አዳነን። ስለዚህ በአንድነት ሆነን ስሙን እናመስግናለን። ወገኖች በእርሱ ዘንድ ምስጋናችን ተቀባይነት አግኝቶ ወገኖች የለኛ ቡራኬ እንዲያመጣልን። ቅዱስ ጴጥሮስ ተመካ። ዶሮ ሳይጮ ሶስት ጊዜ ትክደኛለት እዚህ ችሎ ንስሐ ገባ። አሁን ትምክህትን ግብዝነትን ከውስጡ ሊያጸዳለት ሊያስወግድለት ምን አለው? ከነዚህ ይልቅ ትወደኛለህን አለው። እንድወድህ አንተ ታውቃለህ አለው። ከዛ በኋላ ምን አለ? ግልገሎቼን አሰማራ። ግልገሎች ማለት ትናንሾች ማለት ነው። አሰማራ። ሕፃናቶችን ማሰማራት ይጠይቃል አይደል? ወደ ጥምቀት ማምጣት ይጠይቃል። ወደ ስጋውና ወደሙ አምጣ። እንደዚህ ማለት እኮ ነው አሰማራ አለ። ከዚያ በኋላ አሁንም ሁለተኛ ላይ ትወደኛለህን? ከነዚህ ይልቅ አለው። እንድወድህ አንተ ታውቃለህ። ጠቦቶቼን ጠብቅ አለ። ወጣቶችን ነው። ወጣቶች ለጥፋት ለልማትም ለጥፋትም ይፈጥናሉ ካልተጠበቁ፣ በሃይማኖት ሀይ ካልተባሉ፣ እነሆ በማስተዋል ካልተጋረዱ፣ ወጣቶች ካልተጠበቁ። ስለዚህ ጠብቅ አለ። ከዛ በኋላ ሶስተኛ ትወደኛለህን አለ። ግን እቺን እንዳትረሱ፣ ከነዚህ ይልቅ ነው። ለምን መሰላችሁ? እግዚአብሔርንም ወዳለሁ፣ ስጋንም ወዳለሁ፣ ዓለምንም ወዳለሁ፣ ዝሙትንም ወዳለሁ። የትኛው ነው የምንወደው? መለየት አለበት። እንደዚህ ይላሉ አባቶች፣ ሰው የሚወደውን እጅግ በሚወደው ይለውጣል። ወገኖቼ እኛ የምንወደውን እግዚአብሔርን እጅግ በምንወደው ከንቱ ነገር ለውጠናል ወይስ የምንወደውን ከንቱ ነገር እጅግ በሚወደው እግዚአብሔር ለውጠናል? እንዲህ ማሰብ ያስፈልጋል። አያችሁ ወገኖች፣ ትወደኛለህን አለ። ዘነና ሶስተኛ ላይ እንድወድህ አንተ ሁሉን ታውቃለህ አለ። እንዲህ አለና እግዚአብሔር ትምክህትን አራቀለት፣ ግብዝነትን አራቀለት፣ ደርሶ ከመናገር ደርሶ እኔ እንዲህ ነኝ ከማለት አራቀለት። ለቅዱስ ጴጥሮስ ብቻ አይደል፣ እንደ ቅዱስ ጴጥሮስ አደራ የለተሰጣቸው ካህናትም አራቀ ይላል። እግዚአብሔር ያርቅልን ወገኖቼ። ለካህናት ብቻ አይደለም ለምእመናንም አራቀ ይላል። ወገኖቼ ያርቅልን እግዚአብሔር። ከዛ በኋላ በጎቼን አሰማራ። በጎች የተባሉት ትላልቅ ጎልማሶች በሃይማኖት እንዲጸኑ
እነሆ ወደ ልማት አሰማራ አስራት በኩራቱን እንዲከፍል አሰማራ። ስለዚህ የእግዚአብሔር ቤተሰቦች በዚህ መልኩ ጌታችን ኢየሱስ ክርስቶስ በቅዱስ ጴጥሮስ አማካኝነት እነሆ ለቅዱሳን ሐዋርያት ከዛ በኋላ ለሚነሱት ካህናት እስከ ዓለም ፍጻሜ የሃይማኖትን አደራ ተሸክሞ ለሚኖሩ ሰዎች አደራን ሰጠ። ሰው ለቤተ ክርስቲያን የተሰጠ አደራ ነው። ግን ችግሩ እንሚጠብቁ ጠባቂዎችን ቢተጉ አንዳንድ ጊዜ እኛ ማንጠበቅን ብለን አስቸግረናል። ወገኖቼ የጠባቂው መትጋት ብቻ ዋጋ አለው። በዚህ በእስራኤል የበጎች ጠባቂ ፊታቸው ይሄዳል ይላል። በጎቹ ይከተሉታል። እሱ ካልቆመ የፈለገ ለምለም ሳር ቢገኝ ጎራ ብሎ አይበሉም። ለምለም ሳር ቢገኝ፣ ለምለም ውሃ ቢገኝ አይጠጡም። እረኛቸው ሲቆም አሁን ከዛ በኋላ ጎራ ጎራ ብሎ ለምለሙን ሳር ይበላሉ፣ ለምለሙን ውሃ ይጠጣሉ። ማንን ይከተላሉ? የማንን ድምፅ ይሰማሉ? እረኛቸውን ይሰማሉ። በዚህን ዘመን ወገኖቼ በጎች የተባልን ምእመን እኛ እረኞቻችን እንከተላለን? አንከተልም። ወገኖች ብንከተል ኖሮ እኮ እንዲሁ በወግና በባህል ብቻ ባክነን ባልቀረን ነበረ። ብዙ ምእመናን በወግና በባህል ብቻ ወገኖቼ ቀርተዋል። ከዚህ ውስጥ እግዚአብሔር ያወጣን። ሃይማኖትና ምግባር የእግዚአብሔር ውድ ዕቃ ናቸው። ሃይማኖትና ምግባር በውስጡ ያለው ሰው የእግዚአብሔር ሙዚየም ነው፣ መላእክቱን ያስጠብቃል አለ። ሰው ሃይማኖትና ምግባር ይጠብቃል፣ እግዚአብሔር እሱን በመላእክቱ ይጠብቃል። ሃይማኖትና ምግባርን ጠብቀን እግዚአብሔር በመላእክቱ እንዲያስጠብቀን ማን ይርዳን? ቅዱስ አምላካችን እግዚአብሔር ሁላችንም ይርዳን። ጢሞቴዎስ ሆይ የተሰጠን አደራ ጠብቅ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 20 ወስባት ለእግዚአብሔር። ላስተማሩን አባታችን ቃለ ሕይወትን ያሰማልን፣ በጤና በሕይወት ይጠብቅልን፣ የሰማነውን ሁሉ በልቡናችን ያሳድርብን፣ የመንግስቱ ወራሾች ያድርጋችሁ፣ ቅድስት ኪዳነ ምሕረት ትጠብቃችሁ። አምላካችን እግዚአብሔር ክብር ምስጋና ለስሙ ይሁን። ክቡር ስሙን አባታችን ሆይ ብለን እናመስግነው። አይናችን ነሽ ማርያም፣ አንቺን አይን ኩብን የተዋህዶ ልጆች እንወድሻለን። ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን፣ በቅድሚያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ እንላለን። ዛሬ እንግዲህ ትንሣኤን በተመለከተ አንዳንድ ርዕሰ ጉዳዮችን እያነሳን ከመምህራችን ጋር አብረናችሁ የምንቆይ ይሆናል። እናንተም እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። መምህር እንግዲህ ለተመልካቾቻችን ያው የሚያውቁት እንዳለ ሆኖ ለማያውቁት ደግሞ ራስዎትን በማስተዋወቅ ይጀምሩልናል። ስሜ መምህር ገብረ ኪዳን ከበደ እባላለሁኝ። በአዲስ አበባ ሀገረ ስብከት በጥንታዊው ብርሃናት ዓለም ቅዱስ ጴጥሮስና ጳውሎስ ቅዱስ ገብርኤል ቤተ ክርስቲያን መደበኛ አገልጋይ ነኝ። ክርስቶስ ተንሳ ሙታን በአብዩ ኃይለ ስልጣን አሰሮ ለሰይጣን አጋዞ ለአዳም ሰላም ዚሰ ኮነ ፍስሐ ወሰላም። ክርስቶስ በታላቅ ስልጣንና ኃይል ሞትን ድል አድርጎ ሙስና መቃብርን አጥፍቶ ወደ ቀደመ ክብራችን መልሶናልና በክርስቶስ ስለተገኘ ሰላም በመላው ዓለም ያላችሁ ኢትዮጵያውያን ኦርቶዶክሳውያን በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን። መልካም። እኛም ጥሪያችንን አክብረው በስቱዲዮአችን ጥያቄዎቻችን መልስ ለመስጠት ስለተገኙልን በተመልካቾቻችን ስም ከልብ እናመሰግናለን። እንግዲህ በቀጥታ ወደ ጥያቄዎቻችን ነው የምናመራው። እስቲ ዛሬ ያው እንደሚታወቀው በቤተ ክርስቲያናችን ትንሳኤ ከተከበረ በአራተኛው ቀን የሚታሰበው አላዛር ነውና ትንሳኤ በተከበረበት በአራተኛው ቀን የሚከበርበትን ምክንያት ያው የጌታችን ትንሳኤና አላዛር ምን ያገናኘዋል የሚለውን ሐሳብ ጠቅለል አድርገው ይመልሱልን። ጥሩ ጥያቄ ነው። እንግዲህ እንደ ቤተ ክርስቲያናችን ስርዓት አስተምሮ መሰረት የትንሳኤ በዓላትን ስናከብር ወይም ትንሳኤ በዓለ 50ውን ሙሉ ስናከብር ከትንሳኤ እስከ ዳግም ትንሳኤ ያሉ ቀናቶች እያንዳንዳቸው ስያሜ ያላቸው፣ ትንሳኤ ከተከበረ ዛሬ አራተኛ ቀን ላይ እንገኛለን። ይሄ አራተኛ ቀን ደግሞ ቤተ ክርስቲያናችን ስርዓት አስተምሮ መሰረት አልዓዛር ይባላል። አልዓዛር ማለት የስሙ ትርጓሜ እግዚአብሔር ረድቷል ማለት ነው። እና በቤተ ክርስቲያናችን ስለ አልዓዛር በጣም
በሰፊ ነው የሚነገረውና በመጽሐፍ ቅዱስ ሐሳብ መነሻ አድርገን ስንመለከት አላዛር የቢታንያ ሰው ነው፣ እስራኤላዊ ነው፣ የቢታንያ ሰው ነው። የቅዱስ ዮሐንስ ወንጌል ምዕራፍ 11 ቁጥር 1 ላይ እናገኛለን። አላዛር ታሞ የነበረ በዘመነ ስጋዊ ኢየሱስ ክርስቶስ ይወዳቸው ከነበሩ ሰዎች መካከል አንዱ አላዛር ነው። እና አላዛር ታሞ በነበረበት ጊዜ ደግሞ ኢየሱስ ክርስቶስ ሊጠይቀውም እንደመጣ መልእክት እንደተላከለት ቁ መጽሐፍ ቅዱስ ያስረዳናል፣ ይነግረናል። ስለዚህ አላዛር የእስራኤላዊ ሆነ የቢታንያ ሰው ነው አላዛር። በቤተክርስቲያናችን ይሄ ዛሬው ቀን በዓል አላዛር ለምን እንደተባለ ከመጽሐፍ ቅዱስና ከቤተክርስቲያናችን የመጽሐፍ ታሪኮች እንመለከት። በመጀመሪያ አላዛር በአዲስ ኪዳን ከነበሩ ሰዎች መካከልና ኢየሱስ ክርስቶስ ይወዳቸው ከነበሩ ሰዎች መካከል አንዱ ነው። ከእህቶቹ ጋር ይኖር የነበረ ሰው ነው አላዛር። የአላዛር መታመም የክርስቶስ ክብሩን ለመግለጽ እንደሆነ መጽሐፍ ቅዱስ ይነግረናልና አላዛር ታመመ በኋላ ሞቷል። አላዛር ከሞተ አራተኛ ቀን ሆኖት ነበር ይላል። በዚህ ጊዜ ኢየሱስ ክርስቶስ መጥቶ ደቀ መዛሙርቱን ኑ እንሂድ አላዛርን ከእንቅልፉ እንቀስቀሰው ብሏቸዋል። ለሐዋርያት የመሰላቸው እንቅልፍ ነው። አላዛር የሞተው መጋቢት 17 ቀን ነው እና መጋቢት 17 ቀን ማለት ደግሞ ረቡዕ ቀን ነው። ሆሳዕና ከመከበሩ በፊት ይሄ ማለት ሆሳዕና ከመከበሩ በፊት ያለው ረቡዕ ማለት ነው። አራተኛ ቀን የተባለው ቅዳሜ ነው። ኢየሱስ ክርስቶስ በዚህ አራተኛ ቀን ላይ መጥቶ አላዛርን ከሞት አስነስቶታል። አላዛር ከሞት ከተነሳ በኋላ እንደ መጽሐፍ ቅዱስና እንደ ቤተክርስቲያናችን መጽሐፈ ስንክሳር እንደሚነግረን ደግሞ አላዛር ከሞት በኋላ ሕይወት አግኝቷል። ኢየሱስ ክርስቶስ መጥቶ ሲያስነሳው በጊዜው የነበረው ለእህቶቹ እንዳውም እህቱ ምንድነው ያለችው? ጌታ ሆይ በዚህ ብትኖር ኖሮ እኮ አለችው። ወንድሜ ባልሞተ ነበር አለችው። ኢየሱስ ክርስቶስ ደግሞ እንዲህ ነበር ያላት፣ ወንድምሽ ሕያው ይሆናል ብሏታል። ዛሬ ይነሳል እያለ እየነገራት እሷ ስለ ትንሣኤ ዘጉባኤ ነበረ የምትገልጠው። ኢየሱስ ክርስቶስ ግን ዛሬ ይነሳል ብሎ እየነገራት ነው ያለው። እና አላዛር ከሞተ በኋላ በአራተኛው ቀኑ ተነስቷል። አላዛር ከነመግነዙ ነው የተነሳው። ይሄ ምልክት ለአይሁዳውያን ነው። ምክንያቱ ኢየሱስ ክርስቶስ ያለ መግነዝ ቢያስነሳው ኖሮ እኛ ሳናውቅ ሁለት ተነጋግረውበት ነው ብለው ምክንያት እንዳይፈጥሩበት ብሎ ከነ መግነዝ ነው የተነሳ። መግነዝ ደግሞ የሰዎች መሆኑን አውቆ መግነዝን ፍቱለት ብሏቸዋል። ከሞት ማስነሳት የክርስቶስ ስልጣን ነው፣ የመለኮት ስልጣን ነው። መግነዝ መፍታት የሰው ስራ ነው። አላዛር በቤተክርስቲያናችን የሚታሰብበት ምክንያትና አላዛር በአራት ክርስቶስ ከተነሳ በኋላ በአራተኛ ቀኑ የሚታሰብበት ምክንያት ለዚህ ነው። አንደኛ ክርስቶስ የተነሳው በኩረ ሙታን ሆኖ ነው። ክርስቶስ ለሞቱት ሁሉ በኩር ሆኖ ነው የተነሳው። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ላይ እንዲህ ይለናል፣ አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል ይላል። የአላዛር መነሳት ሕይወትን የሚያስከትል አልነበረ፣ ሞትን የሚያስከትል ነበረ። የክርስቶስ መነሳት ግን ሞት የሌለበት ሕይወት ነው፣ ሞትን የማያስከትል ሕይወት ነው። የክርስቶስ መነሳት አስነሽ የማይፈልግ በራሱ ስልጣን ነው። ተንሳይኩ በስልጣነ ባይቲቴ እንደሚለው በራሱ ስልጣን እንደተነሳ ክርስቶስ በራሱ ስልጣን ነው የተነሳው። የክርስቶስ መነሳትና የአላዛር መነሳት ልዩነታቸው አላዛር አስነሽ ይፈልጋል። አስነሽ ደግሞ ክርስቶስ ነው። የክርስቶስ መነሳት ግን አስነሽ የለውም፣ በራሱ ስልጣን ነው የተነሳው። የአላዛርን መታሰቢያ ቀን ከክርስቶስ ትንሣኤ በኋላ እንዲሆን የተፈለገበት ትልቁ ምክንያት ክርስቶስ አስቀድሞ ይህንን ትንሣኤ ሲገልጥ በሞት ላይ ስልጣን ያለኝ ሰዎችን ከሞት ማስነሳት የሚችል እኔ መሆኔን እወቁ ሲለን ነው። አላዛርን ከሞት እንዳስነሳሁት ሰዎች ሁሉ እንደዚሁ ማስነሳት እንደምችል ስልጣን አለኝ ብሎ ሲገልጽልን ነው። ዳግም ሞት የሚጠብቀው አላዛር በዳግም ትንሣኤ ሕይወት አለው ለማለት ነው። አላዛር በራሱ ሥልጣን አልተነሳም። ሰው በራሱ ሥልጣን ከሞት አይነሳም። ከሞት የሚነሳው በክርስቶስ አስነሽነት ነው። በአራተኛው ቀኑ ለምን ሆነ? የትንሣኤ ቀዳሚና የመጀመሪያው የሞት በኩራት ሆኖ የተነሳው ክርስቶስ ስለነበረ ከክርስቶስ በፊት የነበረው ሁሉ ዋጋ የለውም። ዋጋ የሚኖረው ክርስቶስ ከተነሳ በኋላ ያለውን ነው። ስለዚህ ክርስቶስ ከተነሳ በኋላ በአራተኛ ቀን ማድረጉ ዕለተ ረቡዕን ቤተክርስቲያናችን ለአላዛር መስጠቷ
ከሞት በኋላ ያለውን ህይወት በክርስቶስ የተገኘ መሆኑን ለመግለጥ ነው። በክርስቶስ ትንሳኤ የተገኘው ዋጋ ለማስመስከር ነው። ክርስቶስ ሞቶ ከመነሳቱ በፊት የነበረው ሁሉ ማረጋገጫችን የክርስቶስ ትንሳኤ። የአላዛርን ትምህርት መመናንኛ መማራችን ምን ጥቅም አለው? ከአላዛር የምንማረው ምንድነው? አላዛር ከሐዋርያት ጋራ የኖረ መንፈስ ቅዱስ የተቀበለ ጌታውን ያከበረ የጌታው ወንጌል የሰበከ ስብከቱን በህይወት የኖረ ታላቅ መከራ የተቀበለ ጻድቅና ሰማዕት ነው። ከአላዛርና ከሐዋርያት የምንማረው ወንጌልን በሚገባ መኖር ነው። አላዛር ወንጌልን በሚገባ የኖረ ነው። በወንጌል ውስጥ መከራ አለ። መከራ ተቀብሏል። ምዕመናን አማኞች አማኝ ሆነው ወንጌል እየተማሩ መከራ ሊደርስባቸው ይችላል። ካላዛር ምን ማረው ይሄ ነው። አላዛር ራሱን ለወንጌል ሰጥቷል። እኛ ራሳችን ለወንጌል መስጠት እንዳለብን ነው። አላዛር ቤቱን ለወንጌል ሰጥቷል። ቤታችንም ጭምር ለወንጌል መስጠት እንዳለብን ነው። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 7 ቁጥር 7 እስከ 8 ላይ እንዲህ ነው የሚለው፣ ተዘከሩ መኳንንትክሙ ዘነገርክሙ ቃለ እግዚአብሔር፣ የእግዚአብሔር ቃል የነገራችሁ ዋናዎቻችሁን መምራኖቻችሁን አስቡ ነው የሚለው። በእምነት እንድንመስላቸው ፍሬያቸውን እንድንመለከት እምነታቸውን እንድንመለከት የቀደሙ አባቶቻችንን ማሰብና መምሰል መሆን እንዳለብን ሐዋርያው ቅዱስ ጳውሎስ ይነግረናል። ስለዚህ አላዛር የቀደመ አባታችን ነው። ከሱ መማር ያለብን ምንድነው ስንል ለወንጌል አገልግሎት ጊዜና ንብረት ሀብት መስጠት እንዳለብን። አላዛር ራሱን ሰጥቷል፣ ንብረቱን ሰጥቷል። ከህቶች ጋር ተመካክሮ መከራም ጭምር ለመቀበል ራሱን ወስኖ ቆርጦ የጸና መልእክተኛ ነው። የጸና ጻድቅ ነው። የጸና ሰማዕት ነው። የጸና አባት ነው። ስለዚህ ከዚህ አባት የምንማረው ምንድነው? ራሳችንን መስጠት፣ ከዚያ በኋላ መከራውን በጸጋ በአኮቴት መቀበል። አላዛር በጸጋ በአኮቴት የተቀበለው የመከራውን መጨረሻ ለአላዛር ምንድነው የሆነለት ስንል የማይጠፋ መታሰቢያ ነው የሆነለት። ስለዚህ ምእመናን ከአላዛር ምንማረው እንደ አልአዛር አማኞች መሆን እንዳለብን፣ እንደ አልአዛር ለወንጌል ጊዜ መስጠት እንዳለብን፣ እንደ አልአዛር ራሳችንን በወንጌል ውስጥ አስገኝተን መገኘት እንዳለብን ከአልአዛር እንማራለን ማለት ነው። መልካም፣ ከልብ እናመሰግናለን። ያው እንግዲህ ከዚሁ ጋር በተያያዘ ትንሳኤ ለሰው ልጆች ለምን አስፈለገ? ያው በዚህ ዘመን የሚነሱ የተለያዩ ጥያቄዎች አሉ። ትንሳኤ ከሌለ እኮ ምንም የለም። ለሰው ልጅ እኮ ህይወቱ ትንሳኤ ነው። ሞት የመጣው በአንዱ አዳም ነው። ህይወት የመጣው የተገኘው ደግሞ በዳግማዊ አዳም በኢየሱስ ክርስቶስ ነው። ስለዚህ የትንሳኤ ጥቅሙ ስንመለከት ባጭሩ የህይወታችን ማረጋገጫ ነው። ትንሳኤ ሰው አስቀድሞ የተፈጠረው ሕያው እንዲሆን ነው። ሟች ሆኖ አልተፈጠረም። ሶስት አይነት ህይወቶች አሉ። ህይወት እንስሳዊ፣ ህይወት መላእካዊ፣ ህይወት ሰብአዊ። ህይወት እንስሳዊ በተፈጥሮ ተሰጥቶ በሞት ይነጠቃል፣ በዚያው ይቀራል። ህይወት መላእካዊ በተፈጥሮ ይሰጣል፣ በዚያው ይቀጥላል። ህይወት ሰብአዊ ደግሞ በተፈጥሮ ተሰጥቷል፣ በተፈጥሮ ይሰጣል፣ በሞት ይወሰዳል፣ በትንሳኤ ይመለሳል። የኛ ህይወት አሁን በሞት ተወስዶ በትንሳኤ የተመለሰ ነው። ሰው ሟች ሆኖ አልተፈጠረም፣ ሕያው ሆኖ ነው የተፈጠረው። ትንሳኤ ከሌለ ህይወት የለም። ስለዚህ የትንሳኤ ጥቅሙ ምንድን ነው ስንል የህይወት ማረጋገጫችን ነው። ዘላለማዊ ሞት፣ ቅጣት፣ በስብሶ መቅረት የተወገደው በትንሳኤ ነው። አሁን የሰው ልጅ በነፍስ ሞት የለበትም። ለምን? በትንሳኤ ተረጋግጦለታል። ግን የነፍስ ቅጣት ግን አለው። ትንሳኤ ዘለ ክብርና ትንሳኤ ዘለ ሐሳር አለ። ስለዚህ ትንሳኤ ዘለ ክብር በቀኝ መቆም ቁመተ የማን ከክርስቶስ ጋር አብሮ መኖር ነው። ትንሳኤ ዘለ ሐሳር ደግሞ ወደ ሲኦል መውረድ ነው፣ ከዲያብሎስ ጋር መኖር ነው። ይህንን ግን በምርጫችን ነው የምናደርገው። መልካም ከሰራን ትንሳኤ ዘለ ክብር ነው የሚጠብቀን፣ የመልካሙ ተቃራኒ ካደረግን ደግሞ ትንሳኤ ዘለ ሐሳር ነው የሚጠብቀን። ይሄ ያመጣ ነው እኛ በራሳችን ነው። ክርስቶስ ግን ለእኛ ምን ሰጥቶናል? ህይወት ሰጥቶናል። የሰጠን ህይወት
በትንሳኤው ነው ያረጋግጣል። ስለዚህ ትንሳኤ ለሰው ልጅ የህይወት ማረጋገጫ መንገድ ነው። ሞታችንን የሞተልን ክርስቶስ ነው። ህይወት የሰጠን ክርስቶስ ነው። አንዱ ሊቅ በሃይማኖት አቡ እንዲህ ይላል፣ ሞተ ክርስቶስ በሞተ ዚአነ ከመይቅትሎ ለሞት በሞቱ ሞትን በሞቱ ይገድል ያጠፋልን ዘንድ ክርስቶስ በተዋሃደው ስጋ በእኛ ስጋ ማለት ነው በተዋሃደው ስጋ የኛን ሞት ሞተ። ስለዚህ ሞታችንን ያረጋግጠልን ክርስቶስ ነው። የኛን ስጋ ወስዶ ስለሞተልን ሞታችንን ሞቶ ትንሳኤችን ያረጋግጠልን በመለኮት ሕያው ያደረገ ክርስቶስ ነው። ስለዚህ የትንሳኤያችን ማረጋገጫ ነው። የህይወታችን ማረጋገጫ ነው። የመነሳታችን ማረጋገጫ ነው። ዳግመኛ ሞት እንዳንሞት ክርስቶስ የትንሳኤ ማረጋገጫ ሆኖ ተነስተልናል። ሐዋርያው ቅዱስ ጳውሎስ ደግሞ እንዲህ ይላል በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 14 ላይ ክርስቶስ ካልተነሳ ስብከታችን ከንቱ ነው እምነታችንም ከንቱ ናት ይላል። ክርስቶስ በመነሳቱ ነው የትንሳኤ ርዕስ ያገኘነው፣ የትንሳኤ ስብከት ያገኘነው። እኛ ሞተን አንቀርም ብለን የምንናገረው ክርስቶስ ስለተነሳ ነው። ስለዚህ ክርስቶስ በመነሳቱ የስብከት ርዕስ አግኝተናል። ከሞት ያመለጥነው ክርስቶስ በመነሳቱ ነው። የሞት ማምለጫችን ማለት ምን ማለት ነው? ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 55 ላይ እንዲህ ይላል፣ ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ? ይላል። ሞት በክርስቶስ ትንሣኤ ነው ድል የተደረገው። ሲኦል የተበረበረችው በክርስቶስ ትንሣኤ ነው። በሞት ላይ ሥልጣን ያለው ክርስቶስ ብቻ ነው። ማንም ሥልጣን የለውም። ቅዱስ ያሬድ እንዲህ ነው የሚለን፣ አርአየ ሥልጣኖ ላይ ለሞት ገባሬ ሕይወት ክርስቶስ፣ የሕይወት መገኛ ክርስቶስ በሞት ላይ ሥልጣኑን አሳየ ገለጠ ነው የሚለን። ስለዚህ የትንሣኤያችን በኩር ኢየሱስ ክርስቶስ በሞት ላይ ሥልጣን ያለው በመሆኑ የትንሣኤያችን ማረጋገጫ፣ የሕይወታችን ማረጋገጫ፣ የስብከታችን ርዕስ፣ የሞት ማምለጫችን በሞት ላይ ሥልጣን ያለው ክርስቶስ በመሆኑ ትንሣኤ የሰው ልጅ ይሁላ ጥቅም አለው ማለት ነው። በዋናነት ደግሞ ክርስቶስ በመነሳቱ የሰው ልጅ ያገኘው ጥቅም ምንድን ነው ስንል ተስፋ ሕይወት አግኝቷል። ሊቁ ቅዱስ ያሬድ ተሰራ ተስፋ ሕይወት በሰማያት ዮም በዛቲ ዕለት እስመ ሞት ለሞት ወተንሳ ይላል። ዛሬ በዚች ቀን በዚች ዕለት ሞትን ድል አድርጎ ተነስተዋልና በሰማይ የሕይወት ተስፋ ተፈጸመ ይላል። ክርስቶስ በመነሳቱ የሕይወት ተስፋ ነው የተገኘው። ሲኦል የነበረው ሁሉ ተስፋ አግኝቷል። በሞት መቃብር ውስጥ የነበረው ሁሉ ከሞት መቃብር ወጥቷል ክርስቶስ በመነሳቱ። ስለዚህ የሕይወት ተስፋ የተገኘበት ይሄ ነው ክርስቶስ። መልካም፣ ከልብና መሰግናለን መምህራችን ስለ ትንሳኤ በተመለከተ ያላዛርን እንዲሁም ደግሞ የኢየሱስ ክርስቶስን ትንሳኤ በተመለከተ ምላሽ የሰጡን። ማከላለብኝ የሚሉት ሐሳብ ካለ ቢያጋሩን። አይ ዛሬው በዓላችን አላዛርን ያከብርን እንገኛለንና ጠቅለል ለማድረግ ወን ሰፎ ትንሣኤ ሙታን ወሕይወት ዘይመጽእ ለዓለም ብለን እናምናለን። የምትመጣውን መንግሥተ ሰማያት በተስፋ ነው የምንጠብቃት። እሱን ደግሞ ትንሣኤ ሆኖ አምነን ነው። ግን እኛ ከምን እንነሳ? ከኃጢአት መነሳት አለብን። ከተንኮል መነሳት አለብን። ከዘረኝነት መነሳት አለብን። ከክፋት መነሳት አለብን። ዛሬ ክፉ ነገሮች ሁሉ አስወግደን ከነዚያ ካልተነሳን የእግዚአብሔር መንግሥት ለመውረስ አንችልም። ስለዚህ ሐዋርያው ቅዱስ ጴጥሮስ እንደነገረን አንደኛ ጴጥሮስ ምዕራፍ 1 ቁጥር 5 እስከ 4 ላይ እንዲህ ይለናል፣ ክፋትን ሁሉ ተንኮልንም ሁሉ ግብዝነትንም ሁሉ ቅናትንም ሁሉ ሐሜትንም ሁሉ አስወግዳችሁ የቃሉን ወተት ተመኙ ብሎ ቅዱስ ጴጥሮስ ይነግረናል። ስለዚህ የክርስቶስ ትንሣኤ የምናከብር ሰዎች ሁሉ ከክፋት መነሳት፣ ከዘረኝነት መነሳት፣ ከተንኮል መነሳት አለብን። አምላካችን እግዚአብሔር በመንግሥተ ሰማያት ሁላችንም እንዲሰበስበን ቅዱስ ፈቃድ ይሁንል። አሜን። መልካም መምህር፣ በተመልካቾቻችን ስም ከልብ እናመሰግናለን። እንግዲህ ውድ አድማጭ ተመልካቾቻችን የጌታችን የመድኃኒታችን የኢየሱስ ክርስቶስን የትንሣኤ በዓል አስመልክተን ያዘጋጀንላችሁ መርሃ ግብር ይህንን ይመስል ነበር።
አብራችሁን ስለቆያችሁ ስለተከታተላችሁን ከልብ እያመሰገንን በቀጣይ በሌላ መርሃ ግብር እስከምንገናኝ መልካም ቆይታን ተመኘን።